ይስጣችሁ። የሰው መውደድ የቀና መንገድ ይስጣችሁ። አጭር መንዛሊያውን ሰፊ መሻገሪያውን ይስጣችሁ። ትልቁ ዶሌውን ትከፍሉት አሞሌውን አይንሳችሁ። የማታ በረት የጠዋት ገበያ ያርጋችሁ። ይስጣችሁ አይንፈጋችሁ። ያልብሳችሁ አይጮፋችሁ። በሳህሉ ይመግባችሁ በምሕረቱ ያችሁ። የታመመ ምሕረቱን ያጣ ማግኘቱን ያራሽ አንደበቱን የፈታኝ ልብሱን የነጋዴ ሞረቱን የተጣላ ምርቁን ያሳራቂን ጥርቁን ያዝልን እግዚአብሔር ያጣ ማግኘቱን ለሞተም ጥርቁን ለተራበም ጥጋቡን ለተበረደም ልብሱን ለጠገበም ትዕግስቱን ይስጥልን። ሀገራችን አናውጣን ሀገራችን ለኛ ይበልልን ከፍላ ያሳጣን። ሀገሩን ሰላም ሰውን ገራሚ ያርገው። ሀገሩን ተጥፋት ሰውን ተሞት ይሰውረው። በሀገሩ ላይ ዝናበ ምሕረት ለበረከት ያወርድበት። ማተፍቱ ሃይማኖት ለጉጥ ሚላ ያምጣብን። ተንግዳ ፈረስ ታረማው ንጉስ ያድነን። ልጅ አንጫይቶ ቅላንኳክቶ ገመድ ፈቶ ጥጃ ነርቶ ተዝረት ተስደት ያድነን። ሸርዳኛ ሸረኛ ይስጠን። ቸር ንጉስ እህል ቅዱስ ይስጠን። እህል ነስቶ አይጣላን ተራብ ጦር ያድነን። ቸር በጋ የማይዘነጋ ቸር ሳተን የማይተናተን ቸር ለቆ ተባህሩ ጠልቆ ቸር ግንሞት እንበለሞት ይስጠን። እንዲሁ የማዚያ ተነኑን የግንቦት ቧቱን የሰኔ ዘሩን ሐምሌ ቡቃያውን የነሐሴ አረሙን የመስከረም አበባውን የጥቅምት እሸቱን ህዳር አጨዳውን የታኅሳስ ምርቱን የጥር ጥጋውን አንሳን ፈጣሪያችን። እረኛ እንደ ወተቱ ገበሬ እንደ ምርቱ የጨዋ ልጅ እንደ ፈረሱ ካህን እንደ ልብሱ ወታደር እንደ ጥይቱ መለኩሴ እንደ ቅናቱ ይውደዳችሁ። ራት ያብርሃንን ጥልቅ ላሊበላን ዕድሜ መቶ ሳላን ይስጣችሁ። ተምድር ማግኘትን ተሰማይ ገነትን ያዋርሳችሁ። አገሩን አገረ ሕይወት አገረ ገነት ደብሩን ደብረ መድኃኒት ያርግልን። ጨሱን ተመንበሩ ጨዋውን ተንበሩ ንጉሱን ተወንበሩ ያናውጥብን። እግዚአብሔር ይስጥልን። ልጆች ተባረኩ ልጆች ተባረኩ። ልጅ ያልወለደና ግድግዳ ቤት የለውም መሰረት የነበረበት ልጅ የወለደና ይሄ ናስ ቤት መሰረቱ አይጠፋም የነበረበት ይባላልና መሰረት ያርጋችሁ ልጆች። የተመረቀው ኩላ ሰማለው ወሬያችሁን የእናት ያባታችሁን ይሄ ነው። ይህ ማለት እንደዚህ ነው። የእናት ያባትን ውለታ እንደዚህ አድርጎ ነው መመለስ። ተባረኩ ልጆች። ምንም ባያበላ ምንም ባያጠጣ ሀብቱን ቢያልቅበት አፋፍ ላይ ሲቀመጥ ደስ ይላል አባት ይባል ነበር። እንኳን ስታበላ እንኳን ስታጠጣ እኩናት የሲሉ ይለቃል በሽታ። እናት ብር ሁናን የብበደራት አራጣ እየከፈልኩ ዘላለም ባኖራት። አባት ለዝና ነው ወንድም ለጥቃት ነው። ትንበጉሽጉሽ እናትም በጎታ እየቆነጠሩ የቸገረለት ነበር። ተባረኩ። የወለዳችሁት ይደግ የገዛችሁት ይርባ። የወለዳችሁትን ተቦት የገዛችሁትን ተጥፋት ይሰውርላችሁ። የቤታችሁ ባለቤት የልጆቻችሁ እናት አባት ያርጋችሁ። ክፉ አይልከፋችሁ መልካም አይለፋችሁ። ታፎዳይ ተልባራይ ተወዳይ ጠላት ያድናችሁ። ይህን ጉዳይ ደግሞ ተዋጣን። የታመመ ዳነበት ያጣገኘበት የተጣላ ታረቀበት ለማለት ያብቃችሁ። ያስማማችሁ ፍቅር እንደሸማ ያላ